የነቢያት መጎናጸፊያ እያንዳንዱ ሰው በእጆቹ ይሄንን ማንትል ይይዛል የመጎናጸፊያ ቀን ነው በህይወታችሁ ያሉ ማንኛውም ዮርዳኖሶቻችሁን እየከፈላችሁ ከዚህ በኋላ የሚገጥማችሁን ሁሉ በእግዚአብሔር ፊት እየከፈላችሁ የምታልፉበት የተአምራት መጎናጸፊያ ለእያንዳንዱ በእጆች የሚሰጥበት ቀን ነው በ26 እሁድ የዛሬ ሳምንት በብሾፍቱ እንደዚሁ የማንትል ዴይ ይከተላል ከዛ ማክሰኞ ደግሞ በ28 እንዲሁ ይከተላል ኢየሱስ የተባረከው መጽሐፈ ነገሥት ካለ ምዕራፍ 2 ከቁጥር 4 ላይ እንዲህ ይላል ከኤልያስም የወደቀው መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ ውሃውንም በመታ ጊዜ ወዲና ወዲያ ተከፈለ ኤልሳም ተሻገረ እንደሚለው ድንቅ የሆነ በመጎናጸፊያ ላይ የሚጸለይበት ልዩ ፕሮግራም በቢሾፍቱ በዋናው የቤተ ክርስቲያናችን አጥቢያ ተዘጋጀ ነፍሳትን ከየትኛውም ደዌ ለመፈወስና ከአጋንንት ስራት ነፃ ለማውጣት በተዘጋጀው ለዩ የቤተ ክርስቲያናችን ፕሮግራም ላይ በጽኑ ህመም ለሚሰቃዩ መውለድ ለማይችሉ እንዲሁም ለፋይናንስ ለስራ ለትዳር ጭንገፋ ነብይ ደረሰ ላቀው በስፋት የሚጸልይ ስለሆነ በሀገራችን ኢትዮጵያና በአከባቢው ዓለም ተገኙ ቅዱሳን ይህን ፕሮግራም አሰናድተንላችኋል እሁድ የካቲት 26 እና ማክሰኞ የካቲት 28 በቢሾፍቱ ከየተቀበሉ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ጋር በመተባበር ታዲያ በዚህ መንፈሳዊና ልዩ ፕሮግራም ላይ በመገኘት ፈውሶን በረከቶንና ተአምራቶን ይቀበሉ ልብ ይበሉ እሁድ የካቲት 26 እና ማክሰኞ የካቲት 28 በቢሾፍቱ በጭራሽ አይቀርም ከቀባቱ ወፍረት የተነሳ ቀንበር ይሰበራል አንዊንቲንግ ቲቪ